በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበሩ ወንድማችን ቀሲስ ዶክተር አልዩ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ መከራ ዙሪያውን ቢከባችሁም ማዕበሉ ሞገዱ ቢያማታችሁም በቤተ ክርስቲያን ዙሪያ ከተማችሁ ለቅድስት ቤተ ክርስቲያን ከዋክብት የሆናችሁ ምዕመናን፣ አምልኮተ እግዚአብሔርን ያልዘነጋችሁ አምልኮተ እግዚአብሔርን የምትፈጽሙ የእግዚአብሔር ቤተሰቦች፣ በኃያሉ በገናናው በነብሩ እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እንደምን ከረማችሁ? ምንተ ንሬሲ ምንተ ንሬሲ ከመንግበር ፍቃዶ ለእግዚአብሔር። የዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ የምናገኘው የእግዚአብሔር ቃል ነው። ምንተ ንሬሲ ከመንግበር ፍቃደ እግዚአብሔር። እግዚአብሔር የወደደውን እግዚአብሔር የፈቀደውን እግዚአብሔር የሚቀበለውን ሥራ እንሰራ ዘንድ ምንተ ንሬሲ ምን እናድርግ? የዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ የምናገኘው የእግዚአብሔር ቃል ነው። ቃሉን የተናገሩት እግዚአብሔር አምላካችን በማዕበለ ሥጋዌው ሲያስተምር አብረው እየተከተሉ ብንራብ ያበላናል። እውነት ነው፣ ያበላል አምላካችን። ብንጠማ ያጠጣናል ብለው እውነት ነው፣ እግዚአብሔር ያጠጣል ለተጠሙት። ብንራቆት ያለብሰናል ብለው እውነት ነው፣ እግዚአብሔር የእኛ አምላክ የተራቆቱትን ያለብሳል። ገፉ አይደለም፣ አዲስ ልብስ ከዛ ከተረፈው ልብስ እግዚአብሔር ያጎናጽፋል። ብንታመም ይፈውሰናል ብለው በእውነት እውነት ነው፣ የእኛ አምላክ ብንታመም ፈዋሽ ነው። ደግሞም ክብር ሞገስ ይሆነናል ብለው ክብራችን ሞገሳችን እግዚአብሔር ስለሆነ ይሄን ሁሉ ተመኝተው የተከተሉት እስራኤላውያን እግዚአብሔር ሲያስተምር የቃሉን ትምህርት የእጁን ታምራት ሲያዩ ሲመለከቱ ስራቸው ሁሉ ምድራውያን ሲሆን አይቶ እትገበሩ ለመብል ምድራዊ ለዚህ ዓለም መብል ለዚህ ዓለም መጠጥ ለዚህ ዓለም ክብር አትውጡ አትውረዱ፣ ዳሩ ግን አላ ተገበሩ ለመብል ሰማያዊ ዘያልፍ ነገር ግን ለማያልፈው ለዘላለማዊ መብል ለማያልፈው ለዘላለማዊ ክብር ለማያልፈው ለዘላለማዊ ልብስ ለማያልፈው ለዘላለማዊ ተድላ ለርሱ ውጡ ውረዱ አላቸው። እስመለዝስ እግዚአብሔር አባተሞ የዚህን ዓለም ተድላ ደስታ ግን የዚህን ዓለም ክብር ግን የዚህ ዓለምን መሸለም ግን እግዚአብሔር አብ አሳልፎታል አለ። እስማ እግዚአብሔር አብ አተሞ ለዛለም ክብር ለዚህ ዘመን ተርላ የዚህን ዘመን ክብር እግዚአብሔር አብ አሳልፎታል። ስለዚህ ለማያልፈው መብልሰው ለማያልፈው መጠጥሰው
ለማያረፈው ለዘላለም ስራ ለዘላለማዊ ኑሮ ሰው አለ ያን ጊዜ ያይሁን ጫጫታ ያደረቆራቸው ያይሁን ክፉምኞት እነ ወደ ኋላ ያደረጋቸው ምን እንደሚሰሩ ግራው የገባቸው እስራኤላውያን ዛሬ እንደዚህ ዘመን በእውነት ዛሬ እኮ እንዴት እንደምንጸልይ እኮ ጠፍቶና አባቶቻችን እንዴት መጸለይ እንደሚገባን እንዳላስተማሩን እኛም ደግሞ ካለው ተምረን እንዳንጸልይ ዛሬ ግን እንዴት እንደምንጸልይ ጠፋን። ለምን? ሰይጣን ረፍት ነሳና ሰይጣን ሆነ አጀንዳ ይፈጥራል። እኛ የምንጨነቅበት ተረጋግተን እንዳንጾም ተረጋግተን እንዳንጸልይ ተረጋግተን ወጥተን ሰርተን አድርተን ነግደን በልጽገን እንዳንመጸውት ስለ መብል ብቻ እንድናወራ ስለ መልበስ ብቻ እንድናወራ ስለ መስጠት ስለ መስጠት ሌላውን ስለ ማብላት እንማር እናስተምር የነበር ነው። እኛ ስለ መብላት ብቻ እንድናወራ እንድናስብ ዓለም ስለ መብል ታስተምረናለች። ግን እኮ ገብቶናል ቤተ ክርስቲያን አስተማሪዎችን ስለ መስጠት ነበር። እኛም ቃል ሰምተን ወጥተን ወረደን ሰርተን ስንመጸውት ነበር። ዛሬ ግን ይሁሉ የለ እንዳንረጋጋ ሆነናላ። ሰይጣን ብዙ ስራ ፈጥሮብናል እኮ ስለ ኑሯችን እንዳናስብ ስለ ምጽዋት እንዳናስብ ስለ ቅድስና እንዳናስብ ስለ ንጽህና እንዳናስብ ስለ ክርስቲያናዊ ኑሮ እንዳናስብ ስለ ፍርድ ጎደለ እንዳናስብ ስለ ድሃ ተበደለ እንዳናስብ አባቶቻችን ምን ጎደለባቸው ስለ አባቶቻችን እንዳናስብ ቤተ ክርስቲያን ቤት ዘመመች ቤት እናቀናት እንዳንል ምነው ደጋ ለጸሎት እነሆ ብለን ወደ ቤተ መቅደሱ እንዳንገሰግስ ለስጋው ደግሞ እንዳንገብ እንዳንበቃ ዓለም በምድራዊ ነገር እያስጨነቀች አንቃ ያዘች። ሲነጋ ችግር ነው የምንሰማው፣ ሲነጋ ችግር ነው የምንሰማው። ጆሮአችን እንደነኮረ እንደምን ቆያችሁ? ታዲያ የአይሁዳውያን ጩኸት ያደነቆራቸው እስራኤላውያን እሚሰሩት ግራው ገባቸው። እዚህ እግዚአብሔር ያስተማራቸውን ሊሰሩ ሲል ሲሞቱ ያስነሳቸውን ላምኑ ሲሉ እሱማ ሩቅ ሲሆን ለዮሴፍ ነው ይሏቸዋል። እሱማ ምድራዊ ነው ይሏቸዋል። በአምላክነቱ ሲያምኑ ደግሞ አባቸው ይፈወሰናል ብለው ሲሄዱ በቤልዜቡል ያወጣው ሙላ አጋንንት አጋንንትን በአጋንንት አለቃ ያስወጣል ይሏቸዋል። ታዲያ እስራኤላውያን ግራው ገባቸው። እግዚአብሔር ከዚህ አድነ። በዘመናችንም የሆነው ይሄ ነው። አልገባን ይሆናል፣ የሆነው ይሄ ነው። ስለዚህ ምን ተንግበር፣ ምን ተድረሲ፣ ከምን ንግበር? ዘያፈቅሮ እግዚአብሔር እግዚአብሔር የወደደውን ስራ እግዚአብሔር የሚቀበለውን ስራ እንሰራ ዘንድ ምን እናድርግ? ኧረ እባክህ ንገረን፣ ኧረ እባክህ አስተምረን አሉት። ይሄ ነው ስራማ እንዳይሰረት ሳለ ሁሉም ይወጣል፣ ሁሉም ይወርዳል። የርግማን ይመስል ሁሉም ይወጣል ይወርዳል። ጠዋት ፈጥኖ ለልጁ ይነጋብናል፣ ቀኑ ፈጥኖ ይመሽብናል። ልጆቻችን እንኳን ለመንከባከብ ጊዜ የለንም። ማህበራዊ ህይወት እንዳንኖር ጊዜ የለንም። ስራማ እንሰራለን እኮ ግን እግዚአብሔር የሚወደውን ነው። ማህበራዊ ህይወትማ እንኖራለን። ብዙ የምንተባበራቸው ማህበራት አሉን። ብዙ የምን
ናቸው ወይ ነው ጥያቄው? ግብር ለመጠን ጋርቡቱ ወደ ጋርን ይተለው ዝጋዬ እኔ መጻሕፍት እግዚአብሔር ያልወደደውን ሥራ መሥራት፣ እግዚአብሔር የማይቀበለውን ሥራ መሥራት፣ በምድራዊ ሥራ መጠመድ፣ በምድራዊ ሐሳብ መጠመድ፣ ከምድራውያን ጋር አብሮ የምድሩ ሥራ ማሰብና መሥራት ድካም ያመጣል። ድካም ደግሞ ሥላሴን መዘንጋት ያመጣል። ያለ መጠን መውጣት መውረድ፣ መጥኖ አለመስራት፣ መጥኖ አለማውራት፣ መጥኖ አለመስማት፣ መጥኖ አለመናገር፣ መጥኖ አለመራመድ፣ መጥኖ አለመብራት፣ መጥኖ አለመጠጣት፣ መጥኖ አለመደሰት፣ መጨረሻ ላይ ያለ ጋሮቱ ልቅሶ ነው፣ ሐዘን ነው፣ መከራ ነው፣ ስደት ነው አለ። ለምን? ከእግዚአብሔር ጋር ያልሸከፈ እነሆ ይበትናላ። ዘይሃበ ምስሌ እግሎ የውቱ ነው ያለ እኮ ከኔ ጋር በስራ እኔ የምወደውን ስራ እየሰራ ከኔ ጋር አንድ ያልሆነ በጾም ከኔ ጋር አንድ ያልሆነ በፍርድ ባኗኗር በምግባር በሃይማኖት ከኔ ጋር አንድ ያልሆነ አለ እርሱ ጠላቴ። የእግዚአብሔር ጠላት ከመሆን እግዚአብሔር ያድነን፣ ጠላቱ ከመሆን ያድነን። ይሁዳን እኮ እሚሄሶ ለንስብሲ ሶሜ ተወደን አለው። ይሁዳ ባይወለድ ይሻለው ነበር፣ ከእናቱ ማኅፀን በቀረ ይሻለው ነበር፣ የእናቱ ማኅፀን በክራ ቢሆን ይሻለው ነበር። እሚሄሶ ለንስብሲ ከመዘ ዘይተወልደ ባይወለድ ይሻለው ነበር። ክርስቲያን ባኖ ይሻለን ነበር እንዴ? በጎላን ሰራ ይሻል ነበር። ስልጣን የሰጠ እግዚአብሔር ስልጣን የሚሰጥ ማን ነው? ስልጣን የሚሰጥ ማን ነው? ሶሎሞንን የሾመ ማን ነው? ማስተርጨው አይደለም። በአስራ ሁለት ዓመቱ ሶሎሞንን በቤተ መንግስት የሾመ እግዚአብሔር። ዳዊትን ከምድረ ወደ የሾመ ማን ነው? እነ ሳሙኤልን የዛሬ አድርገውና ደጉ ዘመን ስላለፈ ነዋ። ከሃሮ ንጉሥ አርባ ዘመን ያለምንም ሐዘን እስራኤልን የመራ እነ ሳሙኤል ካህንም ናቸው፣ ነገሥታትም ናቸው። መሥዋዕት ይሰዋሉ፣ በመቅደሱ ይቀድሳሉ፣ በፍርድ አደባባይ እውነት ይፈርዳሉ። አያ ደግ ዘመን፣ አያ በጎ ዘመን። እንደነ ቅዱስ ላሊበላ፣ እንደነ ናሁተ ላብ፣ እንደነ ብርሃነ ክርስቶስ፣ እንደነ ገብረ ማርያም ራምጣልኝማ እንዲህ ነበርን እኮ ትልቅ ነበርን። ትልቅ እንሆናለን ትላላችሁ። ማን ነው ትልቅ የሚያደርጋችሁ? ማን ነው ትልቅ የሚያደርጋችሁ? ትልቅ ነበርን፣ ትልቅ እንሆናለን ይበሎየች። ትልቅ የሚያደርግ በዚህ ዘመን አለ እንዴ? የለም። እግዚአብሔርን ይዘህ ትልቅ ካልሆንክ በስተቀር ትልቅ ሁን ብሎ ትልቅ የሚያደርግህ የለም። ወደድክም ጠላህ ገባቸው። አዎ ትልቅ ተሆነ መስሎሃል? ከባለ አንኳኩቶ ከተደበቅበት ና ትልቅ ሁን የሚልሃል መስሎሃል? እንዲሁም ይህ ዓለምና ትልቅ ከወልክበት ጎትቶ ያሳንሰሃል። አየህ የዓለም ግብርህ ይኖራ ይሄ ነው። ታዲያ ያደግ ዘመን ታዲያ ላሊበላ ንጉሥ አለ። ላሊበላ የዓለምን ቅርስ አምሳለ ኢየሩሳሌምን ሠራ። ላሊበላ ከተማ አላነደደም፣ ሰውም አላሳዘነም፣ ጉቦ አልተቀበለም፣ መማለጃም አያውቅም። ግን ላሊበላን ሠራ። ጉሮሯችን አሁን እየሸጥን እየበላን አለ ላሊበላን አስበኝተን ጉሮሯችን ሆዳችን ወዳያችን አባቶቻችን እንኳን ለነፍሳችን ለስጋችን ይተርፋል ስራቸው። እኛ አሁን ለትውልድ የሚተርፍ ምስር አለ፣ ምስር አለው ያለ እግዚአብሔር የሚወደው እግዚአብሔር የሚፈቅደው ለትውልድ የሚተርፍ ነገ ይሄ ነው ብለን ቆጥረን ቆጥረን የምናስረክብ ለልጆቻችን ምን አለ አለን እንዴ? አላችሁ? እኔ እንጃ እንግዲህ
እኔ አይታየኝም የለ ምን ተነሲ ምን እናድርግ ምን እናድርግ የትምህርታችን ርዕስ ይሄ ነው ወጣቱ እስኪ አብሰላስን እስኪ ባዶ ክርስቲያን ባዶ እኔ ቤተ ክርስቲያን ልጅ ነኝ ማለት እኔ ክርስቲያን ባለጸጋ ነኝ ማለት ባዶ ስራ ያስፈልጋል ወዳጅ ምን አይነት ስራ እግዚአብሔርን ደስ የሚያሰኝ ድንግል ማርያምን ደስ የሚያሰኝ ቤተ ክርስቲያንን ደስ የሚያሰኝ ኢትዮጵያን ደስ የሚያሰኛት ከፍ የሚያደርጋት ስራ ያስፈልገባል ያስፈልጋል ታዲያ ምን አላቸው መሰላችሁ እግዚአብሔር አምላካችን ይህን ጥያቄ ለጠየቁ ሰዎች በቅዱስ ጳውሎስ ላይ አድሮ በወደ ኤፌሶን ሰዎች ሐዋርያው ቅዱስ ጳውሎስ መልእክት ላይ ኤፌሶን ምዕራፍ 5 ቁጥር 3 ጀምራችሁ ስትመለከቱ አመክሮ ዘያፈቅሮ እግዚአብሔር እግዚአብሔር የሚወደውን ሥራ ፈትናችሁ መርምራችሁ ክፉን ትታችሁ ደጉን ያዙ አሁን ደብልቅልቁ ወጥቷል እኮ ድብልቅልቁ ወጥቷል አሁን የትኛው እንደሚያጸድቅ የትኛው እንደሚያስኮንን ጠፍቷል እኮ ይታወቃል ነው ይታወቃል የለም እኮ የለም ይህ ዓለም የሚያወራል ስለ ብልጭልጭ ነገር ነው የሚያወራል አሁን ታይቶ ስለሚጠፋ ነገር ነው የሚያወራል አመክሩ ሲያፈቅሩ እግዚአብሔር እግዚአብሔር የወደደውን እግዚአብሔር የሚፈቅደውን ሥራ መርምሩ እስኪ ሁሉ ሥራ እግዚአብሔር የሚወደው አይደለም ነፍስ መግደልም ሥራ አድርጎታል እኮ የዘመኑ ሰነፍ ፍርድ ማጓደል ጉቦ መቀበልንም እነሆ በዙፋን ላይ ተቀምጦ ሥራ አድርጎታል የዘመኑ ሰነፍ እግዚአብሔር የአምር ህሌላ ሆሞ ለጠይባን ከመከንቱ ውቱን አላቸው እግዚአብሔር የሰነፎችን ጠቢር የሰነፎችን ብልሃት እንዲህ ባረግ እከብራለሁ እንዲህ ባረግ ባረግ ባለጸጋ ሆናለሁ ኑሮ አይወልም የሚሉትን እነሆ እግዚአብሔር አወቀባቸው አለ ወረሰውም አብዳለ ሰነፍ አደረጋቸው አሳለፈባቸው ለምን ሥራቸው ስለነብል ነው ሥራቸው ስለዚህ ዓለም ነው ሥራቸው ስለዚህ ዓለም ሥልጣን ነው ሥልጣኑንማ ዲዮቅልጥያኖስስ ነግሶታል ነበር እንዴ ታዲያ ከእግዚአብሔር አላገናኘው እግዚአብሔርን ደስ አላሰኘው አረ ፈርዖንም ነግሶት ነበር እግዚአብሔርን ደስ መቼ አሰኘው ደስ ያሰኘው የሰሎሞን ሥራ ነው ደስ ያሰኘው እነሆ የዳዊት ሥራ ነው ሳኦልማ ነግሶት አልነበረ ታዲያ እግዚአብሔርን መቼ አስደሰተው እባካችሁ ለእጅ ለትንሽ አዘንን ለእጅ ለጥቂቱ አዘንን ታሪክ ሳናስቀምጥ እንደ አባቶቻችን ዝም ብለን ልናልፍ ዝም ብለን ልንሄድ እስኪ እናስተካክልላቸው ብዙ እኮ የጠመመ አለ በማርያም ብዙ እኮ የተበላሸ መንገድ አለ አሐጽ ፍሮታ በሶክ ብሎ የቅድስት ቤተክርስቲያንን የምዕመናንን መንገዳቸውን ሰይጣን በሶክ ዘውቶታል እኮ ዛሬ እንደ ልብ መመጾት አይቻልም ለምን ሐውቱ ተቀምጧል ዛሬ እውነት መናገር ይቻላል ከበድ ሆኗል እኮ እግዚአብሔር የወደደውን መርምሮ መስራት ያስፈልጋል ዛሬ ድብልቅልቁ ወጥቷል ምንም የተለየ ነገር የለም ለእኛው መመልከቻው የታሸገበት የከረሜላ ወረቀት ነው ውስጡ ድንጋይ ነው እንደ ህጣነታችሁ ዘመን እንቆጥም አረጋለሁ ካላችሁ ጥርሳችሁ ነው የሚነጉደው ውስጡ ድንጋይ ነው እነሆ በቀለም የተለበጡ መቃብሮች ናቸው አለኝ አይቅዱስ ወንጀ ምን ያልተናገረው ያለ አለመክ መጽሐፍቶ ፈሪሳውያን እነተበሉ አብያተ መበለታት እናንተ የድሃዎችን ገንዘብ ግብር ብላችሁ ተቀብላችሁ የድሃዎችን ገንዘብ ትወስዳላችሁ ከሞት ግን አታድኑ
ወንድማቸውን አልሆነም እንዴ? አለቆ አደበ ከበደ ይመጣል አለ መስልሃል ራስ ሰው ወዳጅ የለም እኮ አለለከ መጻፍቶም ሄፋር ዳዊት እኮ ነፍሰ ገዳዮችን ጉቦ ተቀባዮችን ምን አለ መሰላችሁ በምድር ላይ እንደዚህ ዘመን ኃጢአት ሲከፋየና እስከ ማይዜኑ ትቸገሶ ሙለሉ እስከ መቼ ድረስ ደም አፍሳሾችን ቀማኞችን ታሪክ ለዋጮችን ሀገር አፍራሾችን እስከ መቼ ትታገሳቸዋለህ አለው ዳዊት ወተሰሞ መንፈስ ቅዱስ ለዳዊት መንፈስ ቅዱስም ለዳዊት እንዲህ ብሎ መለሰለት እስከ ይመል ኃጢአቶሙ አነ እቴገሶሙ እምድረ መናሳለ እቀትሎሙ አናስሮሙ ነው አላችሁ ቻለ እንግዲህ ምላክ እስከ መቼ ትታገሳቸዋለህ በልተው ጠጥተው ኃጢአታቸውን እስከሚፈጸሙ ድረስ እታገሳቸዋለሁ እታገሳለሁ አለ ኃጢአታቸው ሲበላ በወንብድነት ፍጹም ሲሆኑ ሲበቁ በኃጢአት ያን ጊዜ እቀትሎሙ እገላቸዋለሁ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ይላል ሙሴ ሲመታ ይታይም ፍጥር ይታያል ብዙዎች ወድቀዋል ሲመቱ አላዩም ሲወድቁ ታይተዋል እቀትሎሙ ይሄ ብቻ አይደለም ዘሮሙም አላቸው አለበት እበትናቸዋለሁ የት እንደገባ ይታወቅም እዘረሙ አስረሙ ቢኖሩም ደግሞ አዋረዳቸዋለሁ አለ ከመዋረድ እግዚአብሔር ያድነ እየተዋረዱ ኑሮ እግዚአብሔር ከዚህ ያድነ ወይ ቀበሩ ወይ ሙቱ ምን አለ አቅረብኮ ለከ እሳተ ወመን ከመትን እዴከ አበዘበቀቀሉ እኮ ባካችሁ እጃችን ከምን ጨምረው መቼም ከሳቱ አላችሁ ከሆኑን ጨምረው እዋኮ ቆሻሻን ያነጻል እዋኮ ያጠባል በቃችሁ ምን እናርግ ምን እንስራ እኛ የምንሰራውን ስራ የሚፈቅድልን እግዚአብሔር ብቻ ነው ማንንም አስፈቅደን መንፈሳዊን ስራ አንሰራ ለምን ይቻለን መንፈሳዊ ስራ መስራት አይሆንላት ምንሰራው እግዚአብሔርን አስፈቅደን እግዚአብሔር የወደደውን ነው መስራት ያለብን። ወዳጄ ዝም ብለህ ጉልበትን አታድክመው፣ ዝም ብለህ ጉንጭን አታልፈው፣ ዝም ብለህ ሳንቲምን አትበትን፣ ዝም ብለህ እውቀትህን አትድፈው። እግዚአብሔር ከወደደው ቦታ ላይ አገልግልበት ስልጣንህ። እንደነ ዳንኤል ስልጣን አልባ የኖረበት ዘመን የለም፣ እግዚአብሔርንም የረሳበት ዘመን የለም። ዮሴፍ ስልጣን አልባ ሳይሾም ያደረ ዮሴፍ ዘመነ ሲመጥ ነው የሚለው። ያለ ሹመት ሳይሆን ዮሴፍ አድሮ አያውቅም። እግዚአብሔርንም የረሳበት አንድ ዘመን አንድ ጊዜ የለው። ወሶበት ነውም፣ ወሶበት አውር፣ ወሶበት ሰክብ፣ ወሶበት ትበል፣ ወሶበት ሰቲ፣ ወሶበት ዋነኝ ስትጫወትም ስትበላ ስትጠጣ ኢትርሳ ተዘክሮተ እግዚአብሔር። እግዚአብሔርን አትርሰው። አረብኛ ማራመን አትርሳት። አረብ የተከረሳይን አትስራ አትርሳት። አረብ ኢትዮጵያን አትርሳት። ስትበላ ስትጠጣ ባካ አትርሳት። ኢትዮጵያንማ ማመን ያስሩ ወቃለ ማለት አላችሁ። ለቦክሮ እያስተዋላችሁ እግዚአብሔር ልቦናችሁን ይገለጽላችሁ። ምን አረጋችኋለሁ? እንደ ነቢያ ልቦናችሁን ይግለጽላችሁ። ታዲያ ዝቅ አለና ምረቱ አለ። ታዲያ ለመምረጥ እግዚአብሔር የሚወደውን ስራ ለይቶ መርምሮ እግዚአብሔርን ደስ የሚያሰኘውን ቤተ ክርስቲያንን ደስ የሚያሰኛትን መርምሮ ለመምረጥ አለ። ይህ ሁሉ ለማድረግ ቤተ ክርስቲያንን ከመቃጠል የሚያድን ስራ መስራት አለባችሁ። ግን መርምሩ መርምሩ ባካችሁ። ክርስቲያኖችን ከመቆረጥ ከመሰደድ የሚያድን ስራ
መልመራችሁ ስሩ። ኃጢአት በደል ከሚያነግስ የሚያነግሰውን ሰ መርምሮና ክፉን ተውት፣ በጎውን ያዙት። ይህን ለማድረግ ደግሞ ክፉን ትቶ በጎውን ለመምረጥ በጎውን ለመያዝ በጎውን ወደ ልቦና ለማስገባት ምን ያስፈልጋል? ንቃህ ዘትነው ምን ያለ ቅዱስ ጳውሎስ የተኛህ ንቃ። የሚያስፈልገው ይሄን እግዚአብሔር የፈቀደውን ስራ ለመስራት መመርመር ያስፈልጋል። መርምሮ መምረጥ ያስፈልጋል። ይሄን ለማድረግ ደግሞ ንቃህ ዘትነውም፣ አንተ የተኛህ አንተ ያንቀላፋህ ተነሳ፣ ተነስ እንጂ እንቅልፍ በዛብህ እኮ። ሶሎሞን እኮ እነሆ እንቅልፍ ቀዳዳ ልብስ ያስለብሳል ነው ያለው። ረምን ቀዳዳ ራቁትን ይከታል ይሰዳል። ወዳጅን እንቅልፍ አታብዙ እባካችሁ። ንቃህ ዘትነውም፣ አንተ በምድራውያን ሰዎች ጩኸት የደነቆርክ እንቅልፍ የወሰደህ እከሌ ይህን ያደርግልኛል ብለህ አንተ እጅን አጣጥፈህ ተቀመጥክ እከሌን እንዲያደርግልህ የምትጠብቅ ተነሳ። አንተ ያልሰራው ማንም አይሰራልህ። አንተ ያንቋሸሽከው ማንም አያከብርልህ። አንተ የጣርከውን ማንም አያነሳልህ። አንተ ያላስከበርከው ማንም አያከብርልህ። አንተ የተኛህ ንቃ ያለው ሐዋርያው ቅዱስ ጳውሎስ ነው። ጭራ እንዳሰነጥቁ አንተ የተኛህ ንቃ። እባካችሁ በድንቁርና እስከ መቼ እንመላለስ? ባለማወቅ እስከ መቼ እንመላለስ? በትንጋኤ እስከ መቼ እንመላለስ? እከሌ አሻግረኛ ነው ማለት የኤርትራን ባህር እስከ መቼ እንጠብቅ? ሙሴ እኮ የኤርትራን ባህር እከሌ አሻግረኛ አላለም። ወነሳ በትሮ ወዘመጣለው አይህርም ብለው እኮ በትሮ አንስቶ ባህሩን መጥቶ ወተሰጥ ቀለክለ ክፍል አደንዘ ጸጋ ሀደንዘ ይባል ዋለፈ ማይከለ ባህር ነው የሚለው እኮ። ወዳጅ ባህሩን ምተው፣ ለሁለት ይከፈላል። ማንም ባህሩን መጥቶ የሚከፍልን አታገኝም። ሰማል። ሙሴ ከተሻገረ በኋላ ደግሞ ዝብጣለ ባህር አሉ መጥተው ፈርዖን ሰመጠ። ለምን ፈርዖን ካልሰመጠ ሙሴ እረፍት አያገኝም። መስሏችኋል? ፈርዖን የኤርትራን ባህር ተሻግሮ ኢየሩሳሌም ቤት ቢሆንም እነሆ በሰው አገር ነኝ ብሎ ሰላም አይሰጥም። ያለ ሀገሬ ነኝ ምንደኛ ነኝ ብሎ ሰላም አይሰጥም። ክፉ ሰው ተሻግሮ ነው ነው እሾህ የትም ቦታ እሾህ ነው። እሳት የትም ቦታ እሳት ነው። ኢትዮጵያ ብሳት ከሆነ አሜሪካ ብሳት ነው። ይሆን አለመፈለ ሰለፍ እሳት እሳት ነው የትም ቦታ ወዳጀ። ግን ባህሩ ሲመታ ፈርዖን ሲሰጥን ያን ጊዜ እረፍት አላያችሁ። ድራጎን ሲመታ ያን ጊዜ እረፍት አላያችሁ። የማርቆስ ጆሮ ሲቆረጥ ያን ጊዜ እረፍት አላያችሁ። ማርቆስ ዳሚዮስ ጆሮ ሲቆረጥ ይደነግጣል። እንዲሞት አይደለም ጆሮውን የቆረጠው፣ ስልጣን ከአንተ አለፈ ወሰድኩብህ ሲለው ነው። ደህና ነሻችሁ? ምን ይምጣላችሁ? ምን ይምጣላችሁ? ሸው ነበራችሁ? ረተ አይ መከራ! ስንት ዓመት በላ ነው? ስንት ዓመት ጠጣ ነው? ስለዚህ ምን አለ መሰላችሁ? ዘትነውም ንቃህ፣ አንተ የተኛህ ንቃ። አቤት ያትያለሽ! ዲግሪ ጭነ፣ ማስተር ጭነ፣ ዶክተሬት ይዘ፣ ፕሮፌሰር ሁነን አሁንም ኩርፊያ ጅቡራችን ጀምሮ ወደ ላይ እየበላ እየወጣን ተወይን የንግር ነው የሚበላው። አንተ ላይ ነካህም ግድ የለም። እግዚአብሔር ከዚህ ያድነን። እግዚአብሔር ከዚህ ያድነን። እሺ ያድናችሁ። እኔ ምን አገባኝ? ያድናችሁ ግድ የለም። ስለዚህ
የተኛህ ንቃ፣ እወቅ፣ ተመራመር። የሰይጣንን ክፋቱን የዚህ ዓለምን ክፋቱን መርምረህ እወቅ። ደጉን ያዘው፣ ክፉን ተወ። ዝቅ ያለና ደግሞ ተንስ እሙታን አለ። ሙተ ከተቀበርክበት አትረባም ከተባርክበት ሰምረሃለው ከተባርክበት ደቁሻለው ከተባርክበት አቀመቢስ ነው ከተባርክበት 38 ዓመት በደዌ የተመታ ነው ከተባርክበት ሰው የለህም ከተባርክበት በወይኒ ከተወረወርክበት ተነሳ። ምን ምን ተነሳ። እግዚአብሔር የፈቀደን ሥራ ለመሥራት የተኛው መንቃት አለበት። መጀመሪያ መልካሙን ደጉ መመርመር አለበት። ከዛ የተኛው መንቃት አለበት። የነቃው ደግሞ ከመቃብር መነሳት አለበት። አልተቀበርክ መስሎሃል። የት ያለሽ? በእኛ ሀገር እኮ ማታ ልቅሶ ጠዋት እኮ ደግሞ ምን መሰላት አስረሽ ምችሉ አይደል እንዴ? የት ያለሽ? ይህ እኮ ነው ልቅሳችን እንኳን በወግ ሀዘናችን እንዳናዝነው እንኳን አሆንም እኮ አይደል እንዴ? በወግ ማልቀስ እንኳን ጥሩ እኮ ይህ ነው። እየተራብን የዓለም ደግሞ ደግሶ ሲያበላን በቴሌቪዥን ያሳየናል። አያችሁ፣ የበለጠ እንድንጓጓ እንዲሆን እኮ ነው። አያችሁ ወይ? እኛ እንዳዎችን እዛው አይበሉ እንደ ጠናን ጥማችን እንዳንችለው ሲጠጡ ያሳዩናል። አያችሁ፣ በስንት መከራ በሰው በገዛ ነው ስንት እየራበን የጠና በገዛ ነው ቴሌቪዥን ሲጠሩ ያሳዩናል። አያችሁ፣ አይቻልም እኮ አይቻልም እኮ። እንዴናት ይቻላል? ወደድክም ጠላህም። ስለዚህ አንተ በመቃብር ያለ ተነሳ። እግዚአብሔር ያበረለከ ነው መልሱ። እግዚአብሔር ኃይል ይሆንሃል። እግዚአብሔር ጽን ይሆንሃል። እግዚአብሔር ያበራልሃል። እግዚአብሔር ያበረታል። ትገባ? ይሄ ነው እግዚአብሔር ሁላችንም ያበረታል። ለክፉ አይደለም ለመልካም ያበረታል። ለማፍረስ አይደለም ለመስራት ያበረታል። ሁሉ ክፉን በጉን ድርቅ ለማድረግ ሳይሆን ክፉን ለይተን ለመተው በጎን ለመያዝ ያብቃል። ክፉን ትተን በጎን ለመምረጥ ያብቃል። ይሄ ነው ከክፉ ጋር ሳይሆን ከመልካሙ ጋር ቃል ኪዳን ለማድረግ ያብቃል። ምንድን ነው ያለው ዳዊት? እግዚአብሔር ምንድን ነው ያለው? እነሆ ከመረጥኳቸው ጋር ምን አረኩ ያለው? ቃል ኪዳንን አረኩ። እናንተ ቃል ኪዳን የሚደረገው ከወዳጅ ጋር ነው። እናንተ ሰነፎች ከጠላት ጋር ከገዳይ ጋር ከሰይጣን ጋር ወዳጅነት የለም። ወልዳ ካሳደገች እናት ጋር ከቤተ ክርስቲያን ጋር ከአፈሯን አብልታ ወራ ጠጥታ ካሳደገች ከእናት ኢትዮጵያ ጋር ከእናት ቤተ ክርስቲያን ጋር ከእናት ከድንግል ማርያም ጋር ከእሷ ጋር ነው ቃል ኪዳኑ። ይሄ ነው በጀርባዋ አዝላ በሆዷ ተሸክማ ለክፉም ለደጉ ድንኳን ለምትራራ እሷ ጋር ነው ቃል ኪዳኑ። ይሄ ነው። ስለዚህ እግዚአብሔር ያበረከ እግዚአብሔር ምን ይልሃል? ምን ይልሃል? ያበራልሃል ያበራልሃል። እግዚአብሔር የወደደውን ስራ ለመስራት ይህን ማድረግ ያስፈልጋል። ከዛ በኋላ አረው ክርስቶስ ደግሞ ኦቆ ዘከመታውር አለ። እንዴት እንደምትኖሩ እንዴት እንደምትመላለሱ እንዴት እንደምትጸልዩ እንዴት ፍርድ እንደምትፈርዱ እንዴት ሰው እንደምታስታርቁ እንዴት ሀገር እንደምታድሉ እንዴት ከሁሉ ጋር በሰላም እንደምትኖሩ ኦቆ አይምሩ ኦቆ አለ። ያላወቀ ሰው ዝም ብሎ ተደበን አለቆ ይኖራል። ዝም ብሎ ግን ከዚህ ከምኑ ጋር ልበላቸው? ከተኮውም ጋር ከምኑ ጋር ቤተ ክርስቲያን ግን ምናላለች? ታቀቡቼ ተጠመቁ። ከነማን? ከተኩላዎች ከነጣቂዎች ብላለች ቤተ ክርስቲያን ወንጌል ብላ። ስለዚህ ኦቦ ዘከ
ጥበበኞች፣ እንደ አስተዋዮች፣ እንደ መልካም ሰዎች እነሆ ክፉና ደጉ መርምራችሁ ከበጎ ጋር ትኖሩ ዘንድ ኦቦ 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 ተረዱ አለ ቅዱስ ጳውሎስ ዘከመ ተሐውሮ። እንዴት ብላችሁ እንደምትመላለሱ ኦቦ አለ። ወጣቱ ድብሎ ልቃይበልባችሁ እሺ፣ ክብር ዳዊት እኮ በምንት ያረት ፍረዛፍ ወደ ዛፍ ቦታሮ መንፈስ ቅዱስን እኮ ነው። ወጣት ጎልማሳ ቀኝና ግራውን የማያውቅ ወጣት ጎልማሳ መንገዱን በምን ያቀናል አለ። ወደ ሰባው መንፈስ ቅዱስ መንፈስ ቅዱስን መለሰለት። ባቄነ ቃለ እግዚአብሔር የእግዚአብሔርን ቃል በመጠበቅ በገና ሰናይ መልካሙን በመስራት ከበጎ ጋር በመስማማት ከክፉ ጋር በመለያየት ይሄ ነው ወጣትነትም ማሳለፍ የሚቻለው እንዲህ ብሎ ነው። አይምሩ ኦቦ ዘከመ ተሐውሮ ከመጠይባ ዋኮ ከማርዳ እንደ ሰነፈ ሳይሆን እንደ ጥበበኞች መኖር እግዚአብሔር የወደደውን ስራ መስራት ነው። እንደ አታላዮች ሳይሆን እንደ እውነተኞች መኖር እግዚአብሔር የወደደውን ስራ መስራት ነው። ከዛ በኋላ ደግሞ ምን አለመሰላችሁ? ወንዘ ተናስ ይሆነ ዛለም እስነ ኩሞል ይሆነ ዘመኑ ክፉ ነውና ዘመኑ ሮዱ ታለ ቀኖች ክፎች ናቸውና ቀኖች ክፎች ናቸውና ዘመኑ ሯጁት ቀኑ ክፉ ስለሆነ ዘመኑ ሯጅቶ ለዘመኑ አስፈላጊ የሆነ ስራ መከራን ዘመኑን መከራ ሊያርቅ የሚችል ስራ የሚሰራም ክርስቲያን የሚሰራ የኦርቶዶክስ ልጅ እርሱ እግዚአብሔር የወደደውን ስራ እየሰራ ነው። ወንዘ ታናስይዎ ለዙ አለም እስመ ኩሞ ይልሁ በነዛለ በእንተዝ ኢትኩኑ ከማዕዳን አላ ከመጤባን ኩኑ ነው የሚለው። ስለዚህ አለ እግዚአብሔርን ፍቃድ እወቁ መርምሩ እንጂ ሰነፎች አትሁኑ። ክብር ምስጋና ለመድኃኒዓለም ይሁን። አዎ ወዳጅ ቀኖች ክፎች ናቸውና የእግዚአብሔር የወደደውን ስራ መስራት ከወደድክ፣ እግዚአብሔርን ማስደሰት ከወደድክ ቀኖች ክፎች ናቸውና ዘመኑ ሯጅ። አቤት ከዚህ ዘመን የከፋ አስተማሪ ዘመን አለ። ተኩላዎች የበግ ለምድ ለብሰው አልመጡ። ነፃ ሳይወጡ ነፃ እናወጣቸዋለን ይሁና በዮሐንስ ወንጌል ምዕራፍ 8 ላይ ገብራን ኃጢአት ዘይገብራን ኃጢአት ገብራ ውቱ አለ። ኃጢአትን የሚያደርጋት አለ የኃጢአት ባሪያ ነው። ነፃ ወጣም ነፃም አያወጣም ነው ያለው በተጻፈው እኮ። ነፍስ የሚግል የሚያስገድል ቤት የሚተኩስ ሰው የሚያሳድድ የተሰራውን የሚያፈርስ ታሪክ የሚያወድም ሰዎች በህብረት እንዳይኖረው የሚያደርግ ይሄ አለ ቅዱስ ወንጌል ይሄ ክፉ ነው። እግዚአብሔር ከዚህ ያድነን። እምትበሉት ታውቁታላችሁ? እምትበሉት ታውቁታላችሁ? እሺ እምትበሉት ታውቁታላችሁ? ይህስ አይጠፋችሁም? ብዙም አይጠፋችሁም፣ ግድ የለም። እምትሰሙትም ግን ለይታችሁ ወቁሽ። ባካችሁ ቤተ ክርስቲያንን ስማት። እናት ቤተ ክርስቲያንን ስማት። እናት ኢትዮጵያ ስትናገር ስማት። እናት ቤተ ክርስቲያንን ስማት። እናት የምትሆነነን ወንጌልን ስማት። እሷ ስትናገሩ ስሟት። ሐዋርያት እኮ ያሉት ተመጥ መንገሌን አለው ወደ እኔ ተመለስን አለው። አንተ ሰነፍ በክፎች ተረተረት ሐዋርያው ቅዱስ ጳውሎስ እናንተ የገላትያ ሰዎች እናንተ የዕብራውያን ሰዎች አለ ከባልቴቷ ተረተረት ራቋለ። ባልቴቶች እኮ ናቸው በተረት ያሰለችን። ባልቴቶች በተረታቸው አሰለችን። በንብላ በንጠጠው አለ አሰለችን። ከሰማያዊ ስራ መጠኑን እኮ ባካችሁ ከባለቤቷ ተረት ራቁ። በአንጻሩ ደግሞ ወልዳ ካሳደገችን፣ ወልዳ ከቀደሰችን፣ ወልዳ ከኳመችን፣ ወልዳ ደግሞ
ከእናታችን ከቅድስት ቤተ ክርስቲያን ግን ቃሏን እንስማ። እንደምን ቆያችሁ? ምን ተመረሲ ከመንግበር ፈቃደ ለእግዚአብሔር አለ። እግዚአብሔር የወደደን ሥራ እንሰራ ዘንድ ምን እናድርግ? መቼም አስራት በኩራትን አውጣ ተብለ ስትማምረሃል ምን እንደጠቀመን አላውቀውም። አስራት በኩራታችን አውጡ፣ ግድ የለም የሚሰርከን ይስቀርበት፣ ግድ የለም ደ በራሱ ነው። ሰይፍ የሚገዛበትም ግን ሰይፍ ይገዛበት፣ ግድ የለም ግብርም ክበሉ። ዘቄሳር ለቄሳር ውሃው ነው፣ ዘእግዚአብሔር ስለ እግዚአብሔር ውሃው ነው። አሁን የእግዚአብሔርን ነጥቀውና አስቸጋሪ የሆነው የቄሳርን ለቄሳር ስጡ፣ ግድ የለም ዘእግዚአብሔር ስለ ዘእግዚአብሔር ውቱ። የእግዚአብሔርን ግን ለእግዚአብሔር ስጡ። የእናታችሁን ለእናታችሁ ቤተክርስቲያን ስጡ። የኢትዮጵያን ለኢትዮጵያ ስጡ። የቤተክርስቲያንን ለቤተክርስቲያን ስጡ። ባካችሁ እና የእኛ የጥንት ነገስታት እነ ናቡከደነጾር የቤተ መቅደሱን መገልገያ ጽዋውን አውጥተው ለራሳቸው ክብር እነው ወይን ቀድተው ጠጡበት ሞቱ አላሉ? እናንተ ምድራውያን ሰነፎችም አስተውሉ። የእግዚአብሔር ለእናንተ ልካችሁ አይደለም። የቤተ ክርስቲያን ለእናንተ ልካችሁ አይደለም። ወልፎ ይጥራችኋል። ተው ክርስቲያኖች ሲጠመቁ የለበሱት ልብሳቸውን አታውልቁት። ካባችን የእናንተ ልካችሁ አይደለም። እናንተ ክርስቲያኖችን የሳወልን ካባ አትልበሱ። አወላልፎ ይጥራችኋል። ዳዊትን ሳኦል ከተሻረ በኋላ የሳኦልን ካባ ብትዋለበሱት ይሄ ለእኛ ልክ አይደለም። ከአንበሳው ጋር ስታገል አይመቸኝም አለ። ከነብሩ ጋር ስታገል አይመቸኝም። እስራኤልን ነፃ ሳወጥ አይመቸኝም። ከጎልያድ ጋር ስታጠፍ የሳኦል ካባ አይመቸኝም አለ። አቤት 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 አቤት! የዚህ ዓለም ስልጣን ስንቱ የቆቀዋለ ጭጭ ያለ ዝም ያለኳለኩ ፈርደ ቢሆን ብለው ምን ላድርግ ታዲያ? ከእግዚአብሔር ተለይቶ ምን ይጣፍጣል? ባካችሁ ልካችሁ ያልሆነውን ካባ አውልቃችሁ ጣሉት። የሳኦል ካባ ለእኛ ልካችን አይደለም። አወላልፎ ይጥለናል። የመጽሐፍን የማስተምርህ ዘተሰነው ማለ እግዚአብሔር ቃል እግዚአብሔር የነግርህ ነው። እግዚአብሔር የሾመነ የእግዚአብሔርን ቃል ይናገራል። በቃ ይሄ ነው ቁርጡ ልንገርህ። እሺ አንድ ቀን ሚደር ሁለት ቀንን አገባኝም። የስላሴ ስራ ነው። ዮሐንስ እንኳን ሙቷል። ብንሞት ብንጨነቅን ብቻ እግዚአብሔርን ስራ እንስራ እንጂ ብቻ ቤተ ክርስቲያንን ከመቃጠል እናድናት እንጂ ብንሄድ ወደ ዮሐንስ አፈወርቅ ነው፣ ብንሄድ ወደ ተክለ ሃይማኖት ነው። ምን ይጨንቃል? አሁን ያጣነው አሁን የተቸገርነው ወይ መከራውን መሸከም አቅም የለንም እኮ። ለምን የለም ባ ኤክሰርሳይዝ አልሰራ ለማየት የአካል ምንድን ነው የሚባለው? የአካል ብቃት ነው የሚባለው። የአካል ብቃት አልሰራ መከራውን የሚችል። ስለዚህ መከራውን ስለማንችል መከራውን እንከላከል ሆነ ምላችሁ ገባ። መከራን አችለውም ባ ትችላለ ግድ የለም እንዳልችለውን የስላለው ተከላከል ልል ይችል ይሄ ይመልሳል። ሰነፈረኛሳ ከሩቅ ይመልሳል። ወዳጅ አፍርሶ ከሄደ በኋላ ድንጋይ ዞረ ጉዳ አታደርስ። ቅርብ እያለ ተከላከል። ይሄ ነው ደግሞ ቀጠሮ አትስጡ። የእግዚአብሔርን ፍቃድ ለመስራት ቀጠሮ አይተመሙ ለየሰም ያለ መጽሐፍ አይተመሙ ለየሰም እስመ የሰም ትየሚረርሳ ነገ ለነገ ትጨነቃለችና ነገ ስለ ራሷ ታስባለችና፣ አንተ ሰነፍ ነገ ሰራዋለሁ ነገ ጾመዋለሁ ነገ እናደርጋለሁ አትበል። ዛሬ ወስን ነው የሚለው። ዛሬ ወስን ወዳጄ። የዚህን ዓለም ድምፅ ሰምተህ አትወስን። ቤተ ክርስቲያንን ሰምተህ እናትህን ሰምተህ ወስን። ከእናት በላይ ማን እውነት ይናገራል? ከእናት በላይ ማን ይጋብዛል? ማን ገመናን ይሸሽጋል? በማይጻላ የተሸከመ እናትህን ካላመንካት ማንን ታምነው?
ማንን ታምነው? አስቸጋሪ እኮ ቅዱስ ጴጥሮስ ምን አለ መሰላችሁ? እንደ ዘመኑ አንትን እኮ ነው ውሃ የሌለባቸው ባዶ ጋለች አላቸው። ውሃ የሌላቸው ባዶ መኖሪያ የሌላቸው ነው አጋሮ ጋለች። ውሃ የሌላቸው ባዶ እንስራዎች፣ የጠማውን የማያረኩ ባዶ እንስራዎች አላቸው። አይሁድን እኮ ነው ሐዋርያው ቅዱስ ጳውሎስ ጴጥሮስን ብሎታል። ይንትልስ በቃቸው እንስራችን ውሃ ይኖረው ይሄ ነው አላችሁ አላችሁ አላችሁ። ተበልታችሁ አላለቃችሁም አላችሁ። በእናንተ እናንተን እዳ ያስዞ የበላባችሁ የለም እንዴ? የለም። በምን ታውቁታላችሁ? ይሄን ብታውቁት ንቁሽ። የሚያስፈልግ ይሄ ነው። ውሃ የሌለባቸው ጋኖች ባዶዎች፣ የጠማ የጠጠሞ የማይረካባቸው፣ ውሃ የፈለገ የማይጠጣባቸው ባዶ ጋኖች ይሄ ነው። የእናት ማህፀን ግን ለምለም ነው። እሺ ለምለም ነው። ጉድ ይሸፍናል፣ በቀል ይሸፍናል፣ ይታገሳል። ደግሞ ለክፉውን እናት እኮ ለመብላት በእውነት እናቶች አንጀታቸው ቆሩ አለ አለጠም እንዴ እኮ ለክፉ ልጃችሁ፣ ያ ክፉ ልጅ ማን ይመተው ይሆን? ማን ያጠፈው ይሆን? አተርጓሚው እኮ ነው። የሊቁ አንደበት እኮ ነው። ከምንጩ ተቀደው እናት አለ። ስለ እናት ሲዘረዝር፣ ስለ ወላጅ ሲዘረዝር፣ እናት ክፉ ልጅ ደግ ልጅ ወራትም አለ። ደጉን ተወደዋለ ይበሳው፣ ክፉን ደግሞ ክፉ ነው ብለህ አትንቀውም። ከቴም ነው ክፉ ታዝንለታለች ይላል አባ ሕርያቆስ በትርጓሜው። ምን ላድርግህ መጽሐፍ ነው ያለው። እንግዲህ ስለዚህ ማህፀነ ለምለም የሚባሉ እናቶች ናቸው። እሺ ወንዶች ደግሞ ከሆነ አብራከ ለምለም ነው የሚባሉ። እንግዲህ አብራካችሁ ለምለም ከሆነ ነው እንዴ? ግድ የለም የእናቶች ማህፀን ነው ለምለም። እሺ ሰፊ ይቻል እኮ አይደለች? የቤቱን ጉድ ቻልን ያደርግ ሁሉን እንዲሁ በእውነት ሳያዳላ ለሁሉ እኩል የሚመግብ እናት እኮ ብሩ ናት በእውነት። አይ እናትዬ እየራባት የምታበላ እየጠማት የምታጠጣ እየተሰደደች አላያችሁም እንዴ? በማህበራዊ ሚዲያ አንዴ አይቻለሁ። እሷ እየሰጠመች ልጇን ከፍ አድርጋ ይዛለች። አይ እናት እንግዳት እናት አያች አክብር አባከ ወመከ መጽሐፉን አያለክ። ስለዚህ እግዚአብሔር የወደደውን ስራ እንሰራ ዘንድ ምን እናድርግ ነው? ቤተ ክርስቲያንን ውደዳት፣ ኢትዮጵያን ውደዳት፣ ወንጌልን ስማ፣ የእግዚአብሔርን ሰው አክብር፣ ታሪክን ጠብቅ። እግዚአብሔር ከወደደው እግዚአብሔርን ደስ ከሚያሰኘው እግዚአብሔር ስሙን ከሚጠራ ጋር ቃል ኪዳንህን አድርግ። ከእርሱ ጋር ቃል ኪዳናችሁን አድርጉ። እሺ የሚያስፈልገው እሱ ነው፣ የሚገባው እሱ ነው። እንግዲህ ሁላችንም ዝብር ጥሎባችኋል። ባካችሁ አይቻልም፣ አድክማችኋለች እኮ እህታችሁን ወንድማችሁን ገላ፣ እህታችሁን ወንድማችሁን አስራ፣ እህታችሁን ወንድማችሁን አራቁታ አሳዳ። ሁሉም በጭንቀት ነው ያለው፣ ሁሉም በሐዘን ነው ያለው፣ ሁሉም በመከራ ነው ያለው። ታዲያ ይህ አንጀት ተጽናንቶ እንዴት ብሎ እግዚአብሔር የወደደውን ስራ? ግድ የለም ግን በርቱ፣ ጠንክሩ። እግዚአብሔር የተፈቀደውን ስራ ለመስራት ያብቃል። ከሁሉም ጋር በሰላም ኑሩ። እሺ ከሁሉም ጋር በሰላም ኑሩ። ከሁሉም ጋር ከጫካው፣ ከዱሩ፣ ከሾሁ፣ ከድንጋው፣ ከሁሉም ጋር በሰላም ኑሩ። እሺ ይሄ ማለት እሾሁ እንዳይወጋችሁ ተጠንቀቁ፣ እንቅፋችሁ እንቅፋት እንዳይመጣችሁ ተጠንቀቁ፣ ተገደል እንዳትገቡ ተጠንቀቁ ነው። እሺ ተባተናል። ይሄ ነው ገንጀራ አባት እንዳታድጉ ለምላችሁ ተባተናል። አዎ ይሄ ነው ያስተማረ ልበላችሁ እንዴ? ይህ ቃል እንግዲህ ምን አደርጋችኋለሁ? ቅዱስ ጳውሎስ እነሆ ወደ እናንተ ልመጣ አሻ ነበር አለ። እነሆ አለ ይህ አይደለም? እነሆ ስለነ ጌዲዮን፣ ስለነ ባክ፣ ስለነ ዲቦራ፣ ስለ ነጋቦች ልነግራችሁ ወደድኩኝ አለ። ግን ጊዜ አጭር ነው አለ። ጊዜ ምንድን ነው? አጭር ነው። እንግዲህ ለአንበሳ አይመተርም፣ ለአዋቂ አይነገርም። ይህን ያን ዘመን ወንጌል ተበላችኋል።
ስለዚህ ደግነሽ እናቱን ያከብራል። ያስተማረን የመከረን እግዚአብሔር ስሙ ተመሰገነ ይሁን። ስሙ ተመሰገነ ይሁን። እግዚአብሔር የፈቀደው እግዚአብሔር የወደደው ስራ ለመስራት ምን ይሁን? እግዚአብሔር ፍቀድልን። ያስተማረን የመከረን እግዚአብሔር ስሙ ተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።